ሰላም ጤና ይስጥልን ተመልካቾቻችን አህመድ ባላንዶይን ዛሬ እንደዙ አንድ ሌክቸር ይዘን መጥተናል አብራችሁን ቆዩ ኖትስ ይለናል እዚህ አሁን ዘ ሌንግዝ ኦፍ ዘ ቬክተር ኤ ይለናል እንግዲህ የቬክተር ኤ ሌንግዝ ወይንም ርዝመቱ ማለት ነው ኢዝ ዘ ማግኒቱድ ኦፍ ዘ ቬክተር ነው ይለናል እዚህ አሁን ስንመለከተው ማለት ነው ዘ ሌንግዝ ኦፍ ቬክተር ኤ ማለት ነው ማግኒቱድ ኦፍ ቬክተር ኤ ማለት ነው ኢዝ ሪትን አስ ዚስ ዋን ማለት ነው በዚህ ፎርም ይጻፋል የማት ማለት ነው ቦልድ ሳይሆን ማለት ነው ቦልድ ከሆነ ቬክተር ነው የሚሆነው አንቦልድድ የሆነችው ቬክተር ደግሞ ምን ተብላ ትጠራለች ማግኒቱድ ተብላ ትገለጻለች ማለት ነው ነገር ግን በእጃችን ስንጽፍ ቦልድ በቦልድ እና አንቦልድድ የሚለው ስለሚያስቸግረን ቦልድ የሆነውና ያልሆነውን የምንለይበት ምንድነው አብሶሉት ቫልዩ ወይንም ሁለት ባር ላይ በመክተት ማለት ነው ልክ እንደዚህ በመግለጽ ማግኒቱድ ኦፍ ቬክተር ኤ እንደዚህ መገለጽ ይችላል ማለት ነው ስለዚህ ለወደፊት እኛም ስንሰራ ምን እንጠቀመው ማግኒቱድ ኦፍ ኤን ምን እንጠቀመው ይሄንኛውን ፓርት ነው ማለት ነው ስለዚህ ይሄኛውን ታሳቢ እንድታረጉልን እንፈልገው ማለት ነው ያማትማ ከዚህ ቀደም አውርተናል እንግዲህ ማግኒቱድ የሚባለው ከቴሉ እስከ ሄዱ ድረስ ያለው ርዝመት ማለት ነው ከዚህኛው እስከዚህኛው ድረስ ያለው ርዝመት ማግኒቱድ ብለን እንገልጸዋለን ብለናል ማለት ነው ሌላኛው ምንድነው ዘ ማግኒቱድ ይለናል እዚህ ላይ The magnitude of the vector is always positive number ነው የሚለን ማለት ነው እንግዲህ ስለ ቬክተር ማግኒቱድ ስናወራ ስኬለር ማለት ነው ስኬለር ደግሞ እንግዲህ ሁልጊዜ ምንድነው የሚሆነው positive number ነው የሚሆነው ማለት ነው ስለዚህ negative number እና መሆን አይችልም ማለት ነው ያ ማለት ነው always ነው የሚለን እዚህ ላይ always ማለት እንግዲህ ሁልጊዜ ማለት ነው usually አይደለም ራሱ usually ማለት አብዛኛውን ጊዜ ማለት ነው ነገር ግን always ነው የተባለው ዝል ሁልጊዜ ነው ሁልጊዜ ምንድነው positive number እንደሆነ ማወቅ ይጠበቅብናል ማለት ነው ሌላኛው ምንድነው example ነው የሚለን እዚህ ላይ exampleአችን ምንድነው የሚለን which of the following are vector quantities ይላል and which are scalar quantities ነው የሚለን እንግዲህ ከነዚህ ከተዘረዘሩት ከኤስ ከኢ ድረስ ካሉት ማለት ነው ቬክተር ፓርትና ቬክተርና ስካላር የሆኑት ኳንቲቲዎች ለዩ ነው የሚለን የመጀመሪያው ምንድነው ዩሪ ኤጅ ነው የሚለን ዩሪ ኤጅ ማለት እንግዲህ ያንተ ያንቺ የናንተ እድሜ ማለት ነው ስለዚህ የኛ እድሜ ደግሞ የሚገለጸው ምንድነው በቁጥር እንጂ በዚህ ዳይሬክሽን በዛ አቅጣጫ እየተባል ምንገልጸው ነገር አይደለም ስለዚህ ስካላር ነው ማለት ነው ስለዚህ ስካላር ነው ማለት ነው ሌላኛው ምንድነው አክሰለሬሽን ነው አክሰለሬሽንም ኢት ኢዝ ሲምፕል በሜትር ፐር ሰከንድ ስኩዌር ነው የሚገለጸው ነገር ግን ዳይሬክሽን ያስፈልገናል ስለዚህ ዳይሬክሽን ያስፈልገን ከሆነ ደግሞ ቬክተር ነው ማለት ነው ሌላኛው ምንድነው ቴምፕሬቸር ነው ቴምፕሬቸርም እንደዙ ኢት ኢዝ ኤስአይ ዩኒቱ በኬልቪን ልንለካ እንችላለን እንደዙ ደግሞ በዲግሪ ሴልሲየስ በዲግሪ ፋራናይት ልንገልጽ እንችላለን እንጂ በዚህ አቅጣጫ ብለን የምንገልጸው ነገር ስለሌለ ይሄም ስኬለር ነው ማለት ነው ሌላው ምንድነው ዘ ቮሊዩም ዘ ዋተር ኢን ዘ ካን ነው የሚለን እንግዲህ ከውሃ ታንከር ላይ ያለን የውሃ መጠን ወይንም ይዘት የታንከሩ ይዘት ውሃ ምን ያክል ይዛል የሚለውን ነገር ስንመለከት በሊትር ሊሆን ይችላል በሜትር ኪዩብ ሊሆን ይችላል የምንለካው እንጂ ሌላ ተጨማሪ በዚህ አቅጣጫ በዚህ ዳይሬክሽን ብለን የምንገልጸው ነገር ስለሌለ ይሄም ስኬለር ነው ማለት ነው ሌላኛው ምንድነው ዘ ሬቲንግ ኦፍ ዘ ቲቪ ሾው ነው ይሄም እንደዚሁ ምንድነው የቲቪ ሾው ፕሮግራም ማለት ነው የቲቪ ፕሮግራም እንደዚሁ በዛ አቅጣጫ በዚህ ዳይሬክሽን ይያልን መንገለጸው ስለለን ድረስ ይሄም ስኬለር ፓርት ነው ማለት ነው ስለዚህ ይሄ ቀላል ነው ወደ ቀጣዩ እንሄዳለን ማለት ነው ምንድነው የሚለን ዳይሬክሽን ነው የሚለን ዋናው ትምህርታችን እዚህ ላይ የምናየው ምንድነው ዳይሬክሽን ነው የሚለን ዳይሬክሽንስ ማለት ነው አቅጣጫዎች ማለት ነው አቅጣጫን እንዴት ነው የምናመለክተው እንዴት ነው የምንገልጸው የሚለውን ነገር በተወሰነ መልኩ በዚህ ቲዩቶር ላይ እናያለን ማለት ነው የመጀመሪያው ምንድነው ሪሌቲቭ ዳይሬክሽን የሚባለው ነው ሪሌቲቭ ዳይሬክሽን ማለት ነው የሚለው ስንመለከት አንጻራዊ አቅጣጫ የሚባለው ማለት ነው በአማርኛ ዘ ሲምፕለስት ሜትር ነው የሚለን እዚህ ላይ ያማት ነው በጣም ቀላሉ ሜትር ምን ለማድረግ ኤክስፕረሲንግ ዳይሬክሽን ማለት ነው ዳይሬክሽናችን ለመግለጽ በጣም ቀላሉ ሜትር የሚባለው ሪሌቲቭ ዳይሬክሽን ነው ማለት ኢት ኢዝ ሪሌቲቭ ዳይሬክሽን ይለናል እዚህ ላይ ማለት ነው ሪሌቲቭ ዳይሬክሽን
በምን ነው እንዴት ነው የሚገለጠው ስንል ቱ ዘ ሌፍት ሊሆን ይችላል። ያ ማለት ወደ ግራ ማለት ነው። ቱ ዘ ራይት ልንል እንችላለን። ወደ ቀኝ ብለን አቅጣጫችን ልንጠቁም እንችላለን። ፎርዋርድ ብለን ልንገልጽ እንችላለን። ወደፊት ማለት ነው። ባክዋርድ ብለን ልንገልጽ እንችላለን። ወደ ኋላ ማለት ነው። አፕ ብለን ልንገልጽ እንችላለን። ወደ ላይ ዳውን ብለን ደግሞ ወደ ታች ብለን መግለጽ እንችላለን። ስለዚህ ሪሌቲቭ ዳይሬክሽን ከእንግዲህ ዳይሬክሽንን ኤክስፕረስ ከምናደርግባቸው በጣም ቀላሉ ማለት ነው። በየትኛው ዳይሬክሽን ነው የሚገኙ ስንል በቀኝ፣ በግራ፣ በላይ፣ በታች እና በፊትና በኋላ ያን የምንገልጽበት መንገድ ማለት ነው። ሌላኛው ምንድን ነው? ኮምፓስ ዳይሬክሽን የሚባለው ነው። ኮምፓስ ዳይሬክሽን የሚባለው ምንድን ነው? አናዘር ኮመን ሜቶድ ኦፍ ኤክስፕረሲንግ ዳይሬክሽን ነው የሚለን። እንግዲህ ዋናው ርዕሳችን ራሱ ዳይሬክሽንን ኤክስፕረስ ማድረግ ወይም መግለጽ እስከሆነ ድረስ ምንድን ነው በጣም የተለመደው ሜትር ኮምፓስ ዳይሬክሽን ተብሎ ነው። ኢቱ ዩዝ ዋት ዘ ፖይንት ኦፍ ኮምፓስ ነው የሚለው። እንግዲህ ኮምፓስ የምትባለዋን ኢንስትሩመንት በመጠቀም ማለት ነው። ፖይንት ኦፍ ኮምፓስ የምትባለው ለምሳሌ ይህን እንመለከት። ይህን በምንመለከትበት ጊዜ ኮምፓስ እንግዲህ አራት አቅጣጫዎች ነው ያሉት፣ ኖርዝ፣ ሳውዝ፣ ኢስት እና ዌስት የሚባሉ ማለት ነው። ስለዚህ በእነዚህ አቅጣጫ መገለጽ ማለት ነው። ለምሳሌ ኖርዝ ልንል እንችላለን በስተ ሰሜን፣ ሳውዝ ልንል እንችላለን በስተ ደቡብ፣ ኢስት ልንል እንችላለን በስተ ምስራቅ፣ ዌስት ልንል እንችላለን በስተ ምዕራብ ማለት ነው። በእነዚህ አቅጣጫ የሚገለጽ ከሆነ ኮምፓስ ዳይሬክሽን ተብሎ ነው የሚጠራው። ኢፍ ኤ ቬክተር ዳዝ ኖት ይለናል። እንግዲህ ኢፍ የሆነ ቬክተር አለን፣ ኢፍ ዘ ቬክተር ዳዝ ኖት ፖይንት ኤግዛክትሊ ኢን ዋን ኦፍ ዘ ኮምፓስ ዳይሬክሽን ነው የሚለው። እንግዲህ ከእነዚህ ከአራቶቹ መካከል የሆነ ቬክተር መገለጽ የማይችል ከሆነ ወይ በኖርዝ ወይ በሳውዝ ወይንም በኢስት አለበለዚያም ደግሞ በዌስት መገለጽ የማይችል ከሆነ ይለናል ውዩ ዘ አንግል ነው የሚለን። እንግዲህ ከነዚህ ከአራቶቹ መካከል ከአራቶቹ በአንዱ መግለጽ የማንችል ከሆነ ምን እንጠቀማለን ማለት ነው? አንግል እንጠቀማለን ማለት ነው። አንግል ማለት እንግዲህ ከዚህ ቀደም ቀላል ዲፊኒሽን ነው። ፎር ኤግዛምፕል ይለናል። ኤግዛምፕላችንን ስንመለከት ምንድን ነው? ዊ ካን ሃቭ ኤ ቬክተር ፖይንቲንግ ይለናል። እንግዲህ ቬክተር ሊኖረን ይችላል ምንድን ተብሎ 40 ዲግሪ ኖርዝ ኦፍ ዌስት ተብሎ ማለት ነው። 40 ዲግሪ ኖርዝ ኦፍ ዌስት ማለት ነው ስንል ስታርት ዊዝ ዘ ቬክተር ይለናል። እንግዲህ መነሻችን እንዴት ነው 40 ዲግሪ ኖርዝ ኦፍ ዌስት እንዴት ነው የምንገልጸው ስንል ስታርት ዊዝ ዘ ቬክተር ፖይንቲንግ አሎንግ ዌስት ዳይሬክሽን የሚለን። እንግዲህ እዚህ ላይ ማወቅ የሚጠበቅብን ነገር አለ። 40 ዲግሪ ኖርዝ ኦፍ ዌስት ከተባል መነሻችን የሚሆነው ከዌስት ነው የምንነሳው ማለት ነው። ስለዚህ ዌስት ማለት ይሄኛው ነው አይደለ? ይሄኛው ነው ዌስት የሚባለው። ስለዚህ ከዚህ ከዌስት እንነሳና መነሻችን ከዚህ ነው የሚሆነው ይለናል። ዘን መነሻችን አውቀናል ከማን ከዚህ ከዌስት ነው የምንነሳው። አሁን ልብ ማለት የሚጠበቅባችሁ ነገር ምንድን ነው? በሴንቴንስ ደረጃ ወይንም በፍሬዝ ደረጃ ይሄ ኖርዝ ስለመጣ ከኖርዝ ነው መነሻችን ብለን መሸወድ የለብንም ማለት ነው። ስለዚህ ከዛ በኋላ ምንድነው የምናደርገው? ዘን ሮቴት ዘ ቬክተር ቱዋርድ ኖርዝ ነው የሚለን። ከዛ በኋላ ምንድነው ሮቴት እናደርጋለን? ወዴት? ወደ ኖርዝ በኩል ማለት ነው። አንቲል ዜር ኢዝ 40 ዲግሪ ማለት ነው። 40 ዲግሪ አንግል ማለት 40 ዲግሪ እስከምናገኝ ድረስ ሮቴት እናደርጋለን ማለት ነው። ቢትዊን ዋት ቬክተር ኤን ዌስት ማለት ነው። እንግዲህ ቬክተራችን ይሄ ነው። ይሄ ቬክተራችን ይሄኛው ቬክተር ነው። ይሄኛው ቬክተር እና በዌስቱ መካከል 40 ዲግሪ እስከሚሆን ድረስ ሮቴት ማድረግ ማለት ነው። ልክ እንደዚህ ማለት ነው። ስለዚህ 40 ዲግሪ ኖርዝ ኦፍ ዌስት ማለት መነሻችን ከዌስት እንነሳና 40 ዲግሪ እስከ ቬክተሩ ድረስ ማለት ነው። ስለዚህ ምንም አዲስ ነገር የለውም፣ መሸወድ የለብንም ማለት ነው። ሌላኛው ምንድነው? ዘ ዳይሬክሽን ኦፍ ዚስ ቬክተር ካን ኦልሶ ቢ ዲስክራይብድ አስ ነው የሚለን። እንግዲህ ከላይ ያለው 40 ዲግሪ ኖርዝ ኦፍ ዌስት የሚለውን ደግሞ በሌላ አነጋገር ወይንም እንዴት ዳይሬክሽኑ በሌላ አገላለጽ ምን ብለን መግለጽ እንችላለን? የመጀመሪያው ምንድን ነው? 40 ዲግሪ ኖርዝ ኦፍ ዌስት የሚባለው ዋናው መጀመሪያ ከላይ ያየ ነው ማለት ነው። እንደዚህ ብሎ ከተጻፈ መነሻችን የሚሆነው ከዌስት ነው። አሁንም ማወቅ የሚጠበቅብን ከዌስት እንነሳ ነው 40 ዲግሪ ወደ ኖርዝ እንሄዳለን ማለት ነው። ልክ እንደዚህ እንደሄድ ነው ማለት ነው። ነገር ግን ዌስት 40 ዲግሪ ኖርዝ ከተባለ ግን መነሻችን ልክ በሴንቴንሱ ቅደም ተከተል ነው የሚሆነው ማለት በወርዱ ቅደም ተከተል ማለት ዌስት ነው መጀመሪያ ላይ የመጣው። ስለዚህ መነሻችን የሚሆነው በተመሳሳይ ከዌስት ነው። ስለዚህ ዌስት እንልና ከዚህ መነሻችን አድርገን እስከ ኖርዝ ድረስ 40 ዲግሪ እንሄዳለን ማለት ነው። ስለዚህ ዌስት 40 ዲግሪ ኖርዝ ማለት እና 40 ዲግሪ ኖርዝ ኦፍ ዌስት ማለት ተመሳሳይ የሆነ ትርጓሜ ነው ያለው። ነገር ግን የተለያየ አገላለጽ ሜትር ማለት ነው። ሌላኛው ምንድነው? እኩል ይሆናል ይልና ኢዚ ኢኳልስ ቱ ይልና ኖርዝ 50 ዲግሪ ዌስት ነው የሚለን። ይሄን ደግሞ እንዴት እንገልጸዋለን ስንል ኖርዝ 50 ዲግሪ ዌስት ማለት መነሻችን
ከኖርዝ ነው ብለናል። በዛ አይነት አገላለጽ ማለት መጀመሪያ ላይ ኖርዝ 50 ዲግሪ ዌስት ከተባለ መጀመሪያ ላይ የተገለጸው ኖርዝ ከሆነ ከኖርዝ ነው መነሻችን ማለት። ልብ ማለት የሚጠበቅብን ይህ አገላለጽና ይህ አገላለጽ የተለያዩ መሆናቸውን እንዲታወቁልን ነው የምንፈልገው ማለት ነው። ስለዚህ እዚ ላይ ኖርዝ አለ ማለት ነው። ወደ ላይ ቀጥታ እዚ ላይ ለምሳሌ እዚ ላይ ከኖርዝ ይሄን ኖርዝ እንበለው ይሄኛው ኖርዝ ብንለው ከኖርዝ እንነሳና 50 ዲግሪ ወደ ዌስት መር ማለት ነው። ስለዚህ ወደዚህ በኩል እንመጣና እዚህ ድረስ እንመጣና ይሄኛው እዚህ ይሆናል ማለት። ስለዚህ ይሄ 50 ዲግሪ ዌስት ነው ማለት። ይሄ በአጠቃላይ ይሄ ዲግሪ ስንት ነው? 50 ዲግሪ ነው። ስለዚህ ይሄ 50 ዲግሪ ከሆነ ምንድን ነው ኖርዝ 50 ዲግሪ ዌስት ማለት ተመሳሳይ ነው ማለት ነው። ስለዚህ ዌስት 40 ዲግሪ ኖርዝ ማለት እና ኖርዝ 50 ዲግሪ ዌስት ማለት ተመሳሳይ የሆነ ትርጓሜ ነው ያላችሁ። ምክንያቱም ምን መሰላችሁ በማቴማቲክሱ ላይ ምንድነው ሁለት አንግሎች ሲደመሩ 90 ዲግሪ የሚሰጡ ከሆነ ሲደመሩ 90 ዲግሪ የሚሰጡ ከሆነ ኮምፕሊመንታሪ አንግል ይሆናሉ ተብለናል። ስለዚህ ኮምፕሊመንታሪ አንግል ስንመለከት ደግሞ ምን ማለት ነው የሚለው ማቴማቲክሱ ላይ ማየት እንችላለን። ግን ተወሰነ ነገር እዚህ ላይ ስንል ምንድነው ኮዝ 40 ዲግሪ እና ሳይን 50 ዲግሪ ተመሳሳይ የሆነ ተመሳሳይ ነው እኩል ነው የሚመጣልን ማለት ነው። ይሄንንም ያው ማስ ላይ ነው ያለው። ነገር ግን ይሄ አገላለጽና ይሄ ሶስቱም አገላለጽ ተመሳሳይ እንደሆነ እንዲታወቁልን ነው የምንፈልገው እዚህ ሌክቸር ላይ ማለት ነው። ሌላው ምንድነው ሶስተኛው አይነት ዳይሬክሽን የምንገልጽበት መንገድ ምንድነው? ሶስተኛው አይነት ምንድነው ቢሪንግ ተብሎ የሚጠራው ማለት ነው። ዘ ቢሪንግ አር ስፔሲፋይድ አስ ይለናል። አን አንግል ይለናል። እንግዲህ በአንግል ነው ምንትን የምንገልጸው ማለት ነው። ጎይንግ ፍሮም ክሎክዋይዝ ፍሮም ኖርዝ ነው የሚለን። እዚ ላ ማወቅ የሚጠበቅብን ነገር ይሄንን ነው የማትን ማለት ነው። ቢሪንግ የሚባለው ምንድን ነው? ከኖርዝ ነው መነሻችን የሚሆነው። ከኖርዝ እንነሳ ና ክሎክዋይዝ ነው የምናደው። ለምሳሌ አሁን ይሄ ኖርዛችን ነው፣ ይሄኛው ኖርዝ ነው። ከዚህ ከኖርዝ እንነሳና ለምሳሌ ያው 110 ዲግሪ ቢሪንግ ከተባለ ምንድነው ከኖርዝ እንነሳና ልክ እንደዚህ ነው የምንሄደው። ምን ክሎኳይዝ ማለት ነው። ክሎኳይዝ ማለት እንግዲህ እናውቀዋለን፣ ክሎኳይዝ ልክ እንደዚህ ነው የሚሆነው። ይሄ ክሎኳይዝ ነው። ነገር ግን ካውንተር ክሎኳይዝ ወይም አንቲ ክሎኳይዝ የሚባለው በዚህ በኩል ነው። ወደዚህ በኩል የሚሄድ አንግል ግን ቢሪንግ ተብሎ አይጠራም ማለት። ስለዚህ ይሄ ኤክስ ነው ማለት ነው። ይሄ ኤክስ ነው። በዚህ በኩል የሚለካ አይደለም ማለት ነው። ቢሪንግ ቢሪንግ የሚለካው ምንድነው? ከኖርዝ ነው መነሻችን። ከኖርዝ ነው መነሻችን። ከኖርዝ እንነሳና ልክ ክሎክዋይዝ ነው የምንሄደው። ልክ ሰዓት የሚቆጥረው ልክ እንደዚህ ከሆነ ድረስ ማለት ነው ክሎክዋይዝ ነው። ስለዚህ ክሎክዋይዝ ሲሄድ ደግሞ የምናገኘው አንግል ለምሳሌ በዚህ ሰዓት 110 ዲግሪ ነው የሚሆነው። 110 ዲግሪ ቢሪንግ ከተባለ ምንድነው? ከኖርዝ እንነሳና ክሎክዋይዝ እስከ 110 ዲግሪ ድረስ እንሄዳለን ማለት ነው። ይህንኛውም ስንመለከት ምንድነው መነሻችን ይሄ ኖርዝ ነው። አሁንም በተመሳሳይ ሁኔታ ይሄ ኖርዝ ነው። ከኖርዝ እንነሳና አሁንም ከዚህ ተነስተን ክሎክዋይዝ ነው የምንሄደው ልክ እንደዚህ ማለት ነው። ከዚህ እንነሳለን ወደዚህ በኩል የምንለካት 45 ዲግሪ ቢሪንግ ተብሎ ይጠራል። ይሄኛው እንደገና ደግሞ ይሄ አሮ ወይም ማግኒቱዱ ከዚህኛው እስከዚህኛው ድረስ ያለው ሬንግዝ ማለት ነው ምን ተብሎ ይጠራል? 20 ኪሎ ሜትር ወይም ዲስታንስ ተብሎ ማለት ነው። ዘን በአጠቃላይ ምን ተብሎ ነው የሚጠራው? ዲስታንስ ኢን ቢሪንግ ተብሎ ማለት። ቢሪንግ የምትባለው ምንድነው? 45 ዲግሪ ማለት ነው። 40 ዲግሪ 45 ዲግሪ ቢሪንግ ተብሎ ነው። ዲስታንስ የምትባለው ደግሞ 20 ኪሎ ሜትር መሆኗን ለመግለጽ ነው እቺ የመጣችው ማለት ነው። አራተኛው አይነት ደግሞ ምንድነው? ፖላር ፎርም የሚባለው ነው። ፖላር ፎርም የሚባለው የዳይሬክሽን መጠቆሚያ ማለት ነው። ዳይሬክሽን መግለጫ ማለት ነው። ይሄ ምንድነው? ዘ አንግል ኢዝ ጊቭን ፍሮም ዘ ፖዚቲቭ ኤክስ አክሲስ ነው። እዚህ ላይ አሁን ማወቅ የሚጠበቅብን ነገር ምንድነው? በዚህ ጊዜ ደግሞ ምንድነው መነሻችን ወይንም አንግላችን የሚለካው ከፖዚቲቭ ኤክስ አክሲስ ነው ማለት ነው። ለምሳሌ አሁን ልክ እንደዚህ ያለ ቢኖረን ይሄ ልክ እንደዚህ ያለ ነው። ይሄ ኤክስ ነው፣ ይሄ ዋይ ነው። ስለዚህ ፖዚቲቭ የሚባለው ይሄ ነው። ፖዚቲቭ ይሄ ነው፣ ማይነስ ይሄ ነው፣ ኔጌቲቭ ይሄ ነው። ስለዚህ መነሻችን የሚሆነው ከዚህ ነው፣ ከፖዚቲቭ ኤክስ አክሲስ እየተነሳ ነው። ልክ እንደዚህ እያልን አንግል የምንለካው ማለት ነው። ምን አንቲ ክሎክዋይዝ ነው። ደግሞ ልብ ማለት የሚጠበቅባችሁ ወደዚህ በኩል የሚለካ አንግል አይደለም፣ ክሎክዋይዝ አይደለም። ይሄ ነው ወደዚህ በኩል በዚህ ሰዓት ደግሞ ወደዚህ በኩል የሚሄድ አንግል በፖላር ፎርም ጊዜ ማለት ነው። ይሄ ኢት ኢዝ ኖት ኮሬክት ማለት ነው፣ ትክክል አይደለንም ማለት ነው። ስለዚህ
መጀመሪያ ላይ አንግላችን የሚለካው ከኤክስ ከፖዘቲቭ ኤክስ አክሲስ ነው የምንነሳው። ለምሳሌ ከዚህ ማለት ነው ከፖዘቲቭ ኤክስ አክሲስ በዚህ በኩል ኔጌቲቭ ነው ብለን ሄደን ማለት ነው። ስለዚህ ነገር ግን አንቲ ክሎክዋይዝ ነው የሚሄደው የሚለውንም ማወቅ ይጠበቅብናል። ክሎክዋይዝ ሳይሆን አንቲ ክሎክዋይዝ ነው። አንቲ ክሎክዋይዝ ማለት ልክ እንደዚህ ነው የሚለካው ማለት ነው። ልክ እንደዚህ እያልን ነው የምንለካው የሚለው ማወቅ ይጠበቅብናል። ለምሳሌ አሁን ዘ አንግል ካን ቢ ኢን ዲግሪስ ነው የሚለው። አንግሉ ምን ሊሆን ይችላል? በዲግሪ ሊለካ ይችላል፣ በራዲያ ሊለካ ይችላል። እንግዲህ ዲግሪና ራዲያን የአንግል እንዴት ሜዥር ዩኒቶች ናቸው የምንለክባቸው የምንለካባቸው ዲግሪና ራዲያን ናቸው ማለት ነው። በዚህ መለካት ይችላል ማለት ነው። ኢት ኢዝ ዋት ሪፕሬዘንት አስ ነው የሚለው። እንግዲህ ፖላር ፎርም እንዴት ነው የምንገልጸው ስንል በዚህ ፎርም ይገለጻል። አር ኮማ ቴታ ማለት ነው። አር ማትም ማለት ነው ማግኒቱዱ ማለት ነው። ማግኒቱዱ ማለት ለምሳሌ አሁን ማግኒቱድ ማ ከዚህ ቀደም አውርተነዋል። ለምሳሌ ይሄኛውን ስንመለከት ምንድን ነው ከዚህኛው ተነስተን እስከዚህኛው ድረስ ያለው ሌንግዝ 20 ኪሎ ሜትር ነው ተብላል። ስለዚህ 20 ኪሎ ሜትር አር ነው በዚህ ሰዓት ማለት። ቴታ የሚባለው ምንድን ነው? ዘ አንግል ሜዥርድ ፍሮም ዘ ፖዚቲቭ ኤክስ አክሲስ አንቲ ክሎክዋይዝ ማለት ነው። ስለዚህ ከዚህ እንነሳና ለምሳሌ 45 ዲግሪ በምንመለከትበት ጊዜ ከዚህ ከፖዚቲቭ ኤክስ አክሲስ ተነስተን እስከ አንግል እስከ ቢ ድረስ ያለው እስከ 20 ኪሎ ሜትር አሮ ድረስ ወይንም እስከ ቬክተራችን ድረስ ያለውን አንግል የምንለካው አንቲ ክሎክዋይዝ ነው የምንለካው። ስለዚህ ቴታ ማለት ቺን 45 ዲግሪ ነው የምታመለክተው ማለት ነው። ዘን ዘ ቬክተር ኤግዛምፕል ስንመለከት ምንድን ነው ቬክተር ቢ የምትባለው ቬክተር እንግዲህ ቺኛቱ ቬክተር ነው። መነሻዋ ከዚህ ተነስቶ መድረሻዋ ከዚህ ማለት ነው። ቢ ፍሮም ኤ ነው የሚለን እንግዲህ ከቢ ተነስተን ዘ ቬክተር ቢ ፍሮም ኤ ነው የሚለን እንግዲህ ይሄ ቬክተር ቢ በአጠቃላይ የሚባል መነሻችን ከዚህ ተነስተን እስከ ቢ ድረስ ማለት ነው። እንዴት ይገለጻል ስንል ቢ ዚ ኳል ስትንል ና 20 ኮማ 45 ዲግሪ ማለት ነው። 20 ማለት ማግኒቱድ ኦፍ ዘ ቬክተር ነው። 45 ዲግሪ ደግሞ ዘ አንግል ሜዥርድ ፍሮም ዘ ፖዘቲቭ ኤክስ አክሲስ አንቲ ክሎክዋይዝ ብለን እንገልጻለን ማለት ነው። ወደዚህ ነው የሚለካው ወደዚህኛው ነው የምንለካው የሚለውን ነገር ማወቅ ይጠበቅባቸዋል። ወደዚህ በኩል የሚለካ አንግል ፖላር ፎርም መግለጽ ስለማይቻል ማለት ነው። ለዛሬ ይህ ላይ ይበቃናል። አሁንም ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ እንዳይለየን እንላለን። እናመሰግናለን።